እንኳን ደህና መጣሽ መጀመሪያሽ ነው እጩ ፕሮዲሰር ሰብለነሽ የተፈራ ጓንቁል የዛ ትልቅ ሰው ልጅ ነሽ እገዳዬ ገዳዬ ሰብልዬ ላቆላንጥሽዬ እንዳይ ነገር ማኖ ማይሽዬ ጨምሮ ሰብልዬ ዶክተር ነሽ ፊዚዮትራፒ ነሽ ኤቭሪቲንግ ነሽ ሁሉ ነገር ነሽ ጨቤ ነሽ ዋስትናሽ ነው የምትታወሽ የኢትዮጵያ አክተር አንዷ የሴቷ ፕሮዲሰር ነሽ ሰጠኝ በማሲንቆ ይቀበልሽ በዋሽንግተን ዲሲ ቤር ውሎ አለልሽ ሰጠኝ ፕሮሞተሩ ማሲንቆ ጨብዬ ጨብዬ ጤና ይስጥልኝ ፕሮግራማችን ተከታታዮች ጌታቸው ሁሉ ነኝ አሁን የምገኘው ዳላስ ኢንተርናሽናል ኤርፖርት ነው በትናንትናው ማለዳ ባስተላለፍኩላችሁ ዜና ሰበር ዜና መሰረት ኮሜዲያን አርቲስት ሰብለ ተፈራ በሰሜን አሜሪካ የኮሜዲ ስራዎቿን ይዛ ወደ አሜሪካ ልትገባ መሆኑን መዘገበ ይታወሳል በመሆኑም አርቲስት ሰብለ ተፈራ አሁን ከኔ ጋር ትገኛለች አጠር ያለ ቆይታ እናረጋለን ኮሜዲያን ታዋቂ አርቲስት ሰብለ ተፈራ እንኳን በሰላም መጣሽ እንኳን ሰላም ቆያችሁ መንገዱ እንዴት ነበር መንገዱ እንግዲህ ትንሽ ረጅም ቢሆንም አድካሚ ነው ግን ደስ ይላል በጣም ጥሩ እንኳን በሰላም መጣሽ ማለት ተፈልጋለሁ በድጋሚ እዚ በሰሜን አሜሪካ ብዙ አድናቂዎች እንዳሉሽ ይታወቃል እንደው ባጭሩ ለነሱ የምታስተላልፊው መልእክት ካለ እሺ እንግዲህ አሁን ቀደም በቴሌቪዥን በፊልም በሬዲዮ ድራማ በዲቪዲ እንዲሁም በተለያየ ስራ የሚያውቁኝ አድናቂዎቼ ተመልካቾች ባጠቃላይ የኪነ ጥበብ አፍቃሪያን እዚህ አሜሪካን ቲያትሪዤ መጥቻለሁ በርካታ ሾዎች አሉኝ ጥሩ ቆይታ እንደሚኖረን አምናለሁ እሺ እናመሰግናለን በቀጣይ የቲያትር ስቴቶችና ምን የሚለውን የኮሜዲ ቲያትር ይዘሽ ነው የመጣሽው ይዤ የመጣሁት ቲያትር የኛ ድር ይሰኛል ደራሲው መልካሙ ዘሪሁን ነው በርካታ ሾዎች አሉን ግን ሙሉ መረጃውን ለማግኘት ከፕሮሞተሮቹ ከሳይ ኢንተርቴንመንትና ከምነው ሾው ጋር ብታወሩ ደስ ይለኛል እኔ ግን በቅርቡ አሁን የመጀመሪያ ሾው እንዳለኝ ነው የማውቀው በጣም ጥሩ ለመሆኑ የዳቦ ነገር እንዴት ሆነ አሁን ዳቦ ተሻሽሏል አሁን በበርገር ነው ጨዋታው በጣም ጥሩ እንግዲህ አብረን እናየዋለን አዎ ተቆጭም የለም ጋሽ ዘሩም የሉ በበርገር ነው እዚህ እናመሰግናለን መልካም የሥራ ጊዜ እንዲሆንልሽ እመኛለሁ አሜን አሜን